ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቤን የሰዓቱን የአማርኛ ዜናዎቻችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ፣ አብራችሁን ቆዩ። ሴቶች በሳይንሱ ዘርፍ አነስተኛ ተሳትፎ እንዲኖራቸው የሚያደርጉ አሉታዊ ተጽዕኖዎችን መግታት እንደሚገባ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ኢትዮጵያን ሴቶች በሳይንስ መስክ በሚል ርዕስ የውይይት መድረክ በፊንፊኔ እየተካሄደ ነው። ጽጌ ደረሰ። በኢትዮጵያ ሴቶች በሳይንሱ ዘርፍ በሚል መሪ ቃል የሳይንስና ከፍተኛ ትምህርት ሚኒስቴር ከሌሎች ባለድርሻ አካላት ጋር በመቀናጀት የውይይት መድረክ በፊንፊኔ አካሂዷል። ሴቶች በሳይንሱና በምርምሩ ዘርፍ ያላቸውን ተሳትፎ ከፍ በማድረግ ለሀገር ግንባታ አስተዋጽኦአቸውን ለማጎልበት ያለመ መድረክ መሆኑን የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ፕሮፌሰር ሂሩት ወልደ ማርያም ተናግረዋል። ለሁሉም ነገር ሳይንስ የራሱ የሆነ አስተዋጽኦ ስላለው ከዛ አኳያ በተለይ ደግሞ ሴት ሳይንቲስቶች፣ ተመራማሪዎች፣ መምህራን ያላቸው ሚና ምንድን ነው? የሚገጥማቸው ተግዳሮቶች ምን ምን ናቸው? እንዴት እናበረታታቸው? እውቅና እንስጣቸው? እንደግፋቸው? በሚለው ላይ ምክክር ለማድረግ በውይይት መድረኩ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዘርፉ የሴቶች ተሳትፎ ዝቅተኛ መሆኑን በማንሳት ተሳትፏቸውን ለማሳደግም ከታች ጀምሮ ሊሰራ እንደሚገባ ነው የጠቆሙት። በተለይ ሴት ልጆች ወደ ሳይንስ እንዲያዘነብሉ ራደር ማበረታታት ነው። ዛሬ በአመዛኙ የሚታየው ተቃራኒው ነው። ገና ከህፃንነታቸው በአካባቢያቸው ካለው ተፈጥሮ ጋር እንዲዛመዱ፣ ዙሪያቸው ያለውን ሁኔታ እንዲረዱ፣ ህይወትን፣ አየርን፣ ዝናብን፣ አፈርን፣ ብዙ ነገሮችን እንዲያውቁ እንዲለማመዱ አድርጎ ማሳደግ ትምህርት ቤት አድርሶ መመለስ ብቻ ሳይሆን ለእነርሱም አስተዋጽኦ እያደረጉ እያንዳንዱ እንዲያድጉ ማድረግ ወጣት ሳይንቲስቶችን፣ ወጣት የአየር ንብረት ተሟጋች፣ ወጣት ተመራማሪ ለማፍራት ልዩ ሚና አለው። የሴቶችን የአመራር ብቃትና ተሳትፎ በማሳደግ በሀገር ሁለንተናዊ እድገት ላይ ተሳታፊነታቸውን ለማረጋገጥም ሴት አመራሮች የሚጠበቅብንን ልንወጣ ይገባል ብለዋል። በሴቶች መካከል የመተባበር፣ የመደጋገፍ፣ የመረዳዳት መንፈስና ተግባራዊ እንቅስቃሴ ከሌለ ለእኩልነት የተያዝነው ጉዞ አዝጋሚ ይሆናል። ዘላቂ ሰላም ለማምጣት ሴቶች ሚናን ከፍ ማድረግ በሚቻልበትና የሴቶች ተሳትፎ በሁሉም ዘርፍ ለማሳደግ ያለመ የምክክር መድረክም እየተካሄደ ሲሆን ሴቶች በሳይንሱና በምርምሩ ዘርፍ ተሳታፊነታቸውን ለማጎልበትም በራስ የመተማመን አቅማቸውን ማጠናከር ይገባቸዋል ሲሉ የመድረኩ ተሳታፊዎች ተናግረዋል። የመልካም አስተዳደርና ስር የሰደደውን የሙስና ችግር ለመፍታት ትኩረት ሰጥቶ እየሰራ መሆኑን የአዳማ ከተማ አስተዳደር አስታወቀ። ይህንኑ መሰረት በማድረግም አስተዳደሩ ጉዳዩ ከሚመለከታቸው አካላት ጋር ከመከረ በኋላ የጸረ ሙስና ህብረት ቻርተር መስርቷል። ፍቃዱ አይችልሁም። መንግስት ከጊዜ ወደ ጊዜ ስር የሰደደውን የሙስናና ብልሹ አሰራር ችግሮች ለመቅረፍ ሲሰራ ቆይቷል። ይሁን እንጂ በዘርፉ ላይ የሚፈልገውን ያክል ውጤት ማስመዝገብ ባይቻልም ችግሩን ለመፍታት የሚደረገው ትግል ተጠናክሮ እንደቀጠለ ነው። በዚሁ መሰረት የአዳማ ከተማ አስተዳደር ችግሩን መቅረፍ በሚቻልበት ሂደት ላይ ጉዳዩ ከሚመለከታቸውና ከህብረተሰቡ ጋር ውይይት ካደረገ በኋላ የጸረ ሙስና ህብረት ቻርተር መስርቷል። የቻርተሩ መመስረት ዋና ዓላማም የህብረተሰቡን ግንዛቤ በመፍጠር ሙስናን የማይሸከም ዜጋ ለማፍራት መሆኑን የኦሮሚያ ጸረ ሙስና ኮሚሽን የምስራቅ ዘርፍ ቅርንጫፍ ኃላፊ አቶ ጅሬኛ ታደሰ ተናግረዋል። በርባጅሱማን ገምታ ከና እንጀልቀባ አመላይ ከመላ መቱማራገይትቻ የጸረ ሙስና ህብረት ቻርተር ምስረታ ዋና ዓላማው የመጀመሪያው ከሙስና ወንጀል ባህሪ በመነሳት ህብረቱ ላይ መስራት እንዳለበት ከግምት ውስጥ በማስገባት የተከናወነ ነው። አብዛኞቻችሁ እንደምታውቁት የሙስና ወንጀል ልዩ ባህሪ ምንድን ነው የሚለውን ስንመለከት የሙስና ወንጀሎች በባህሪያቸው የተደራጁና በህብረት የሚፈጸሙ ናቸው። በዚህ ቡድን ውስጥም ደግሞ ተሳታፊዎች ባለስልጣናት፣ ባለሀብቶችና ልምዱ ያላቸው ኤክስፐርቶች ናቸው ማለት ይቻላል። ስለዚህ ለህብረተሰቡ ግንዛቤ
ግንዛቤን በመፍጠር ሙስናን የማይሸከም ዜጋ በማፍራት መስራት ላይ ያተኮረም ጭምር ነው። የክልሉ መንግስት የህብረተሰቡን ችግሮች የሚቀርፉ የማህበራዊ ኢኮኖሚያዊና በመልካም አስተዳደር ላይ ትኩረት በማድረግ የህብረተሰቡን ተጠቃሚነት ለማረጋገጥ እየሰራ መሆኑን የተናገሩት ደግሞ የአዳማ ከተማ ከንቲባ ጽህፈት ቤት ኃላፊ አቶ አምሳሉ አብዲሳ ናቸው። በሚከናወኑ ስራዎች ውስጥ የመልካም አስተዳደርና የሙስናን ችግሮች ከህብረተሰቡ ላይ ለመቅረፍ እየተሰራም ነው ብለዋል። ፋይዳ ገሬም ራሳፍ ጀቸ ራወተመን ቶቹፊ የሚፈጸሙ የግልና የቡድን ጥቅሞችን ለመቆጣጠርና እርምጃ ለመውሰድ ከግምት ውስጥ በማስገባት የስነ ምግባርና ጸረ ሙስና ኮሚሽን በመመስረት በሙስና ላይ የሚደረጉ ትግሎችን አጠናክሮ በማስቀጠል ረገድ በርካታ ስራዎች ተከናውነዋል። ይህንኑ መሰረት በማድረግም ከሁሉም ከተሞችና ዞኖች የተደራጁ ጉዳዩ የሚመለከታቸው አካላትን በመመስረት ትግሉ በሁሉም በየደረጃው ባሉ አካላት እንዲደገፍ የከተማችንን ህብረተሰብ በሚወክሉ አካላት የአዳማ ከተማ የጸረ ሙስና ህብረት ተመስርቷል። በቀጣይም ህብረተሰቡ በሙስና ላይ የሚደረጉ ትግሎችን አጠናክሮ በመቀጠል የዜግነት ግዴታውን መወጣት እንዳለበትም ገልጿል። በውይይቱ ላይ የተሳተፉ አንዳንድ ሰዎችም ሙስና ለልማትና ለሀገር እድገት አሁንም እንቅፋት በመሆኑ በችግሩ ላይ አስፈላጊውን ትግል ማድረግ ተገቢ በመሆኑም ከሚመለከታቸው አካል ጋር ከመስራት ባሻገር አሁን የተመሰረተው ቻርተር ችግሮችን በመፍታት ላይ ሊሰራበት ይገባል ብለዋል። ሙስና ሀገር ያፈርሳል። ይህም ብቻ ሳይሆን በህብረተሰቡ ዘንድም መተማመንን ያሳጣል። ትላልቅ የማህበራዊና ኢኮኖሚያዊ ችግሮችንም ያመጣል። ችግሩን ለመፍታት የቅንጅት ስራ የሚጠይቅ በመሆኑ በዚህ ላይ መስራት አስፈላጊ ነው። በተለይም ለችግሩ ተጋላጭ የሆኑ አካላት የተሰጣቸውን ኃላፊነት በአግባቡ መወጣት አለባቸው። ቻርተሩ መመስረቱ መልካም ቢሆንም አሁንም አጽንኦት ሊሰጠው ይገባል። ሙስና ለግልና ለቡድን ጥቅም ሲባል ሀገርና ዜጋን የሚጎዳ መሆኑን በመድረኩ ላይ በቀረበው ጽሑፍ ላይ ለመረዳት ተችሏል። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ዓለም አቀፍ የኢንተርፕረነርሺፕ ሳምንትን አስመልክቶ ለዩኒቨርሲቲው ተማሪዎች ስራ ፈጠራ ላይ ስልጠና ሰጥቷል። ተማሪዎችን ከማነቃቃት ባለፈ ስለ ቢዝነስና ስራ ፈጠራ ክህሎታቸው ለማሳደግ ታሳቢ ያደረገ መሆኑን ተገልጿል። በተለይም ከሁለተኛ እስከ አምስተኛ ዓመት ያሉ ተማሪዎች ስልጠናውን እንዲወስዱ ተደርጓል። በከፍተኛ ትምህርት ተቋማት የማነቃቂያና የስራ ፈጠራ ስልጠናዎች መሰጠት የተማሪዎችን የእችላለሁ መንፈስ እንደሚያጎለብተው በኢትዮጵያ ኢንተርፕረነርሺፕ ልማት ማዕከል የስራ ፈጠራ አሰልጣኝ አቶ ዳዲ ደምሴ ይናገራሉ። ቢን ፊሊፕስን በኔዘርላንድ ስራ ፈጠራ ዋና ኤክስፐርት ናቸው። የራስን ስራ ለመፍጠር ጠንካራ ተነሳሽነት ወሳኝ መሆኑን ያነሳሉ። የተሻለ ሆኖ ለመገኘት የሚደረግ ጥረት ራስን ለማውጣት እንደሚያግዝም ጠቁመዋል። ለተማሪዎቹ የሚሰጠው ስልጠና በነገው ዕለትም የሚቀጥል ይሆናል። ከቤት የወጣ ነው ተምረን አላማችንን ከግብ ለማድረስና ሀገሪቱን ለመቀየር መሆኑን ለማሳካት እየተማርን ነው ሲሉ የደምቢዶሎ ዩኒቨርሲቲ ተማሪዎች ተናገሩ። በዩኒቨርሲቲው ባለፈው ሳምንት ለተወሰኑ ቀናት ተቋርጦ የነበረው የመማር ማስተማር ሂደት መጀመሩም ተገልጿል። እናት ጌታቸው። የደምቢዶሎ ዩኒቨርሲቲ ተቋርጦ የነበረው መደበኛ የመማር ማስተማር ሂደቱን መጀመሩን የዩኒቨርሲቲው ፕሬዚደንት ዶክተር ለታ ተስፋዬ ገልጸዋል። ተማሪዎችና መምህራንም ይህንኑን ያረጋግጣሉ። ሮዳፍ አልበሩ በርሲሱ አዳንጭ ተይቶሪያ ለጊዜው የመማር ማስተማር ሂደቱ ተቋርጦ ነበር። አሁን መረጋጋት ተፈጥሮ የመማር ማስተማር ሂደቱ ቀጥሎ እኛም ወደ ትምህርት ገበታችን ተመልሰን ትምህርታችንን እየተከታተልን እንገኛለን። እኛ ሀገራችንን ትተን ቤተሰቦቻችንን ትተን የመጣነው ነጋችንን ብለን ነው። ስለዚህ ነጋችንን እያሰብን ሁላችንም ትምህርታችንን እንድንማርና ሁላችንም የምስኪን ቤተሰብ ልጆች ነን። ማንም ደልቶት አይደለም እዚህ የመጣው። ስለዚህ ነገን እያሰብን አንገታችንን ደፍተን ትምህርታችንን ብቻ እያልን መማር እንዳለብን ለእኔና ለጓደኞቼ ጥሪ ማስተላለፍ ፈልጋለሁ። እኔ ማስተላለፍ የምፈልገው ሁላችንም ወጣትነታችንን ጋብ ማድረግ አለብን። እዚህ ጋር ችግር እየፈጠረ ያለው ይሆን አፍላ እድሜነት ነው። ይህን አፍላ እድሜነት ስሜታዊ ሆነን ሳይሆን አስተሳሰባችንን፣ ካልቸራችንን እያየን ነው። ማንም የትኛውም ሃይማኖት ይሁን ማህበረሰብ መጣላትን የሚፈቅድ የለም። በፈጣሪም ዘንድ ይሄ ትክክል አይደለም። ስለዚህ ወጣትነታችንን ጋብ አድርገን ራእያችንና የወደፊታችንን መመልከት አለብን ነው የምለው። እና ሁሉም ሰው ማለት ነው ተማሪው እዚህ የመጣው አላማው ትምህርትና ትምህርት ብቻ ነው። ሌላ አላማ ይዞ የመጣ ማንም የለም። እንደኔ ተቀላቅሎም ቢገባ ራሱ
ሁላችንም ጓደኞቻችንን እናውቃለን። አሳልፈን በመስጠት እና ትምህርታችንን ብቻ ለመማር ስለመጣን ወላጆቻችንን የወደፊት ሀገራችንን እያሰብን ኢትዮጵያን ነገ ትልቅ ደረጃ ምናደርሳት እኛ ነን። እኛ ካልተማርን ማን ነው ለእኛ የሚማርልን? ሄደን ቤትስ ምንድን ነው የምንሰራው? ተመልሰን ከወደቁ ጓደኞቻችን ወይም ከጎዳና ተዳዳሪዎች በምንድን ነው የምንሻለው? እኛ ለሌላው አርአያ መሆን ነው ያለብን እና የተማርነውን ነገር ተግባራዊ በማድረግ ፕራክቲስ በማድረግ ሀገራችንን ማሳደግ፣ ቤተሰቦቻችንን መርዳት፣ በሶስተኛነት ደግሞ ራሳችንን ማሳደግ ነው ያለብን ብዬ ነው ማሰብ። እኛ ኢትዮጵያውያን አሁን ላይ እንደውም የምንከተለው ፌዴራሊዝም ነው። በልዩነት መሀል ያለ አንድነት ነው። ዩኒቨርሲቲ ስንመጣ ሁላችንም ብሔር ብሔረሰቦች ነን። ኦልሞስት ከ56 ብሔረሰብ በላይ ከ80 ምናምን ብሔረሰብ በላይ ነው ያለው። በአንድነት በልዩነት መሀል አንድነት አለ። እኛ ልዩነታችንን አውጥተን ሳይሆን ያን አንድነታችንን አስከብረን ነው። እኔ የወንድሜን ባህል ማክበር አለብኝ፣ የወንድሜን ሃይማኖት ማክበር አለብኝ፣ የወንድሜን አይደንቲቲ ማንኛውንም እሱ የሚከተለውን ነገር አክብሬለት ነው መኖር ያለበት። እሱ ሲሳሳት እኔ ነኝ ልመልሰው የሚገባው። እሱ ሲጠፋ እያዩ ዝም ማለት የለብኝም፣ እኔ ስጠፋ እያዩ ዝም ማለት የለበትም። ሁላችንም መተሳሰብ ነው። እኔ ብጎዳ እዚህ ጋር የምደርስልኝ እናት አባት አይደሉም፣ የሚደርሱልኝ የሰፈር ሰዎች አይደሉም። አብሮኝ ያለው የዶርም ጓደኛ የክላስ ተማሪ ነው፣ የሌላ ብሄር ነው። እዚህ ጋር ተማምነን የመጣ ነው እኮ ዩኒቨርሲቲው ነው። ዩኒቨርሲቲው አንድ ላይ አቅፎ ነው የያዘን። ዩኒቨርሲቲ ማለት ሁሉንም ብሔረሰብ አቅፎ የያዘ ነው። አንድ ኢትዮጵያ ማለት ነው። እኛ ኢትዮጵያውያን ሆነን መነጣጠል ለምን አስፈለገን ነው? በድሮ ጊዜ እኮ አድዋን እኮ ስናሸንፍ ሁሉም አንድ ላይ ሆኖ ነው። እንትና ብሔር እንትና ብሔር እንትና ብሔር ተብሎ አይደለም። አሁን ላይ ልዩነትስ ምን አመጣው ነው? ድር ቢያብር አንበሳ ያስር ነው የሚባለው። አንድ ድር ብቻ ብቻው ምንም ማድረግ ላይ አይችልም፣ አንድ ላይ ሲሆን ነው። ስለዚህ እባካችሁ በአሁኑ ወቅት በዩኒቨርሲቲው ውስጥ የታየው መረጋጋትና ሰላምን መሰረት በማድረግ የተጀመረው መደበኛው የመማር ማስተማር ስራው በተፈለገው መልኩ እንዲቀጥል መንግስትና የሚመለከታቸው አካላት በትኩረት ሊሰሩ እንደሚገባም ተማሪዎቹ አስገንዝበዋል። ዩኒቨርሲቲው ከሚመለከታቸው አካላት ጋር ተቀናጅቶ በመስራት ሰላምን በማስከበሩ ረገድ እንደሚሰራም የዩኒቨርሲቲው ፕሬዚደንት ዶክተር ለታ ተስፋዬ ገልጸዋል። ከመምህራንም ከተማሪዎችም ከአመራሩም እንዲሁም ከንም ኃላፊነታችንን ከተወጣን ሰላም በየትኛውም ሁኔታ ሊረጋገጥ ይችላል። ከኦቤ